ሰላም እንዴት ናቸው ተማሪዎች በዛሬ ትምህርታችን ቫለንስ ነንበር እናያለን ቫለንስ ነንበር ከማየታችን በፊት ስለ ስትራክቸር ኦፍ አተም መጀመሪያ ከዚህ በፊት እንደተማማር ነው አተም ዝ ስሞለስ ኦፍ አን የኤለመንቱ የመጨረሻ ትንሹ ክፍል አተም ይባላል ይሄ አተም ሁለት ክፍሎች አሉት አንደኛው የውስጠኛው ክፍል ሁለተኛ የውጭኛ ክፍል ወይም ውጫዊ ክፍል የምንለው ውጫዊ ክፍል ኤሌክትሮኖችን ይይዛል ውስጣዊ ክፍሉ ደግሞ ሁለት ነገሮች አሉት አንደኛው ኒውትሮን እና ሌለኛው ደግሞ ፕሮቶን ማለት ነው እዚ ጋር የምታዩት ለመለየት ፖዘቲቭ ቻርጅ ፕላስ አለው ኒውትሮን ቻርጅ ሌስ ወይም ምንም ቻርጅ ሳይኖረው ፕላስ ወይም ኔጌቲቭ ምልክት ሳይኖረው ኒውትሮን እንላለን ኤሌክትሮኑ በአተሙ በ አተማ በውጫዊ ክፍል የምናገኘው ኔጌቲቭ ቻርጅ አለው ማለት ነው። እነዚህ ሶስቱም የአንድ አተም ፓርቲክል ክፍሎች ናቸው ማለት ነው። ስለዚህ ውስጣዊ ክፍሉ ሁለት ነገር ይይዛል ፕሮቶን እና ኒውትሮን ውጫዊ ክፍሉ ኤሌክትሮንን ብቻ ይይዛል ማለት ነው። ስለ ቫለንስ ነበር መጀመሪያ ከማውራታችን በፊት ቫለንስ ኤሌክትሮን ማውራት አለብን። ከዚህ ቫለንስ ኤሌክትሮን የምንለው ለምሳሌ ይሄኛው አተም ሁለት ሼሎች አሉት አንደኛው ሼል ይህ የመጀመሪያው ሰርክል ሁለተኛ ሼል ደግሞ በውጭ መጨረሻ በኩል ያለው ሰርክል ማለት ነው ቫለንስ ኤሌክትሮን የምንላቸው በመጨረሻው በውጫዊ ሼል ላይ የሚገኙ ኤሌክትሮኖች ናቸው ለምሳሌ ስንት ናቸው አንድ ሁለት ሶስት ይህ ኢሌመንት ሶስት ኤሌክትሮኖች ቫለንስ ኤሌክትሮኖች ወይም ውጫዊ ኤሌክትሮኖች አሉት የአተሙ ኤሌክትሮን የሚሽከረከርበት ወይም የሚቀመጥበትን ቦታ ሼልስ እንላቸዋለን የመጀመሪያው ሰርክል ኬ ሼል ነው ሁለት ኤሌክትሮን ብቻ መያዝ ይችላል ሁለተኛው ኤል ሼል ስምንት ኤሌክትሮን መያዝ ይችላል ሶስተኛው ሰርክል ኤም ሼል ነው እስከ 18 ኤሌክትሮን መያዝ ይችላል ማለት እንደዚያ እያሌ ይቀጥላል የመጀመሪያው እስከ ሁለት ኤሌክትሮን አንድን የሚያዝ ይችላል ሁለተኛ እስከ ስምንት ኤሌክትሮን ሶስተኛ እስከ አስራ ስምንት ኤሌክትሮን መያዝ ይችል እንደዚ ያለ ይሄዳል ስለዚህ አሁን አላማችን ቫለንስ ነምበርን ስናወራ እነዚህ ቫለንስ ነምበር ከኤሌክትሮን ጋር ስለሚገናኙ ቫለንስ ኤሌክትሮኑን ማየት ስላስፈለገን ነው ስለዚህ ቫለንስ ኤሌክትሮን የምንላቸው ለምሳሌ አንድ ኤሌመንት ሁለት ሼል ቢኖረው ሁለተኛ ሼል ላይ ያሉትን ኤሌክትሮኖች ቫለንስ ኤሌክትሮን እንላል ለምሳሌ ስ የሶዲየምን እኔ ሶዲየም ኤሌመንት 11 ኤሌክትሮኖች አሉት የመጀመሪያው ሼል እንደተባባል ነው ሁለት ኤሌክትሮኖች ይዛይ ሱም አንድ ና ሁለት ሁለተኛው ስምንት እስከ ስምንት ነው መያዝ የምችለው አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ሶስተኛው የመጨረሻው አንድ ኤሌክትሮን ያለው ማለት ነው የመጨረሻ ሼል ስለዚህ ቫለንስ ኤሌክትሮን የምንለው ዘ ኤሌክትሮን የመጨረሻው ወይም ውጨኛው ሼል ላይ ያለውን ኤሌክትሮን ቫለንስ ኤሌክትሮን እንላለን ይሄ የሚታየት አንድ ኤሌክትሮን ማለት ነው በውጫዊ ሼል ላይ ያለውን ኤሌክትሮን ቫለንስ ኤሌክትሮን እንላለን ስለዚህ ኤለመንቶች እነዚህን ቫለንስ ኤሌክትሮን በመጠቀም ቦንድ ይፈጥራሉ ቦንድ የምፈጥሩት ስተብል ለመሆን ነው ሁለት ሼል ብቻ ስላላቸው ኤሌክትሮናቸው የሂሊየሙ የውጫዊ ክፍሉ ሁለት ብቻ ነው የሚሆነው የሃይድሮጂን አንድ ነው ማለት ነው የውጫዊ ክፍል ሁለት ከሆነ ወይም ስምንት ከሆነ ሙሉ ነው እንላለን ሙሉ ከሆነ ስተብል ነው ከማንም ኤሌመንት ጋር ቦንድ አይሰራም ወይም ጥምረት አይሰራም ማለት ነው ኤሌመንቶች ይህንን ቫለንስ ኤሌክትሮን ተጠቅሞ ቦንድ የሚሰሩት ስቴብል ለመሆን ነው ስለዚህ የውጫዊ ክፍሉ ስምንት ወይም ሁለት የሆነባቸው ኤሌመንቶች ቦንድ አይሰሩም ወይም ስቴብል ናቸው እንላቸዋለን ለምሳሌ እዚ ጋር ቢታዩት ሄሊየም የሚባለው ኤሌመንት አንድ ሼል ብቻ አለው ኬ ሼል ላይ ሁለት ኤሌክትሮን ነው ያለው እዚ ጋ ኒን አስር ኤሌክትሮን አለው የመጀመሪያው ሼል ላይ ሁለት ኤሌክትሮን አለው ይሄ ይሄኛው ኬ ሼል ላይ ሁለት ሌላው ሁለተኛ ኤል ሼል ላይ ከዚ አንድ ብለን ብንጀምር አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ስምንት ኤሌክትሮን አለው ማለት ነው ይሄኛው በዚህ መልኩ ብታዩት አውተወር ሞሽል ኤሌክትሮኑ ወይም ውጭኛ ኤሌክትሮ ቫለንስ ኤሌክትሮን የምንለው ሁለት ነው ማለት ነው እንደዚህ አይነት ኤሌመንቶቹ በአጠቃላይ ስቴብል ናቸው ማለት ነው ኖብል ጋስ ይባላሉ ስቴብል ናቸው ስቴብል የተባሉት ለምንድን ነው ኦክቴት ሩልን ስላሟሉ ኦክቴት ማለት ስምንት ማለት ነው የውጨኛው ኤሌክትሮን ስምንት ከሆነ ከማንኛውም ኤሌመንት ከራሱም ጋር ሆነ ከሌላው ጋር በወንድ ስለማይሰራ ስተብል ነው እንላለን ስለዚህ አውተር ሞል ኤሌክትሮን ናቸው ውጫዊ ኤሌክትሮኑ ወይም ቫለንስ ኤሌክትሮናቸው ስምንት ያልሞላቸው ኤሌመንቶች ስተብል ለመሆን ተጨማሪ ኤሌክትሮንን ይፈልጋሉ ማለት ነው ተጨማሪ ኤሌክትሮንን ይፈልጋሉ እነዚህ ተጨማሪ ኤሌክትሮኖች ቫለንስ ኤሌክትሮን ይባላሉ ስለዚህ የኤሌክትሮን መጠናቸው ወይም ቫለንስ ኤሌክትሮናቸው ስምንት ያልሆኑ ስቴብል ለመሆን ወይም ኦክቴት ሩልን ለማሟላት ኤሌክትሮን ይቀበላሉ ወይም ይሰጣሉ ካልሆነ ሼር ያደርጋሉ ያዋጣሉ ማለት ነው እስቴ እነዛን የሚያደርጉት ኦክቴት ሩሉን ለማሟላት ወይም ስምንት ኤሌክትሮን ሆኖ ስቴብል ለመሆን እነዚህን ሶስቱን ነገሮች ያደርጋሉ ውጫዊ ቫለንስ ኤሌክትሮናቸው ጎደሎ የሆኑት ወይም ስምንት ያልሞላቸው ስምንት ለመሙላት እና ስተብል ለመሆን ወይም ኤሌክትሮን ይሰጣሉ ወይም ይቀበላሉ ካልሆነ ሼር ያደርጋሉ ወይም ያላቸውን ኤሌክትሮን ያዋጣሉ ምን ለመሆን ኦክቴት ስቴት ለመሙላት ወይም አውተርሞስ ሼል ኤሌክትሮኑ ወይም ቫለንስ ኤሌክትሮኑ ስምንት እንዲሆን ቫለንስ ኤሌክትሮኖች ስምንት ሆነ ማለት ኤሌመንቶቹ ስተብል ናቸው ቦንድ ምንም ቦንድ አይፈጠርም ስተብል ይሆናሉ ምንም ሪያክሽን አይፈጠርም ማለት ነው ስለዚህ ኤሌክትሮንን የመስጠት የመቀበልና የማዋጣትን አቅም ቫለንስ እንላለን ቫለንስ ዝ ካፓስቲ አነተም ቱ ግቭ አክሰፕት ኦር ሼር ቫለንስ ኤሌክትሮን ቱ አቺቭ ስ ቫለንስ የሚባለው የአተሞች ኦክቴት ስቴትን ወይም ስምንት ኤሌክትሮንን ለማሟላት ኤሌክትሮን የመስጠት የመቀበልና ወይም የማዋጣትን አቅም ቫለንሲ እንላለ ስለዚህ በዚህ ቫለንሲ ሂደት ውስጥ የምሳትፉት ደግሞ ቫለንስ ኤሌክትሮንስ ይባላሉ ስቲ እነዛን በምሳሌ አስደግፈን እንያቸው ለምሳሌ እዚህ ላይ ብንመለከት ሶዲየም አንድ ቫለንስ ኤሌክትሮን አለው አንድ ቫለንስ ኤሌክትሮን አለው የውጭኛው ሼል ላይ ያለችው ኤሌክትሮን ማለት ነች ክሎሪን ደግሞ ሰባት ቫለንስ ኤሌክትሮን ንቁጥረው አንድ ሁለት ሶስት አራት አምስት ስድስት ሰባት አሁን ሰባት ኤሌክትሮን አለው ስምንት ለመሙላት አንድ ኤሌክትሮን ይፈልጋል ሰባት ኤሌክትሮን ከመስጠት አንድ ኤሌክትሮን መቀበል በጣም ቀላል ይሆናል ለአተሞቹ ምክንያቱም ኦክቴትሩሊን ለማሟላት እና ስቴብል ለመሆን ሶዲየም ደግሞ አንድ ኤሌክትሮን አለው የውጭኛው ሼል ላይ ስምንት ለመሙላት ሰባት ኤሌክትሮን ይቀረዋል ስለዚህ ሰባት ኤሌክትሮን ከመቀበል አንድ ኤሌክትሮን መስጠት ይቀላል ደግሞ በአንዴ ሰባት ኤሌክትሮን የሚሰጥ ኤለመንት አተምም አይኖርም ስለዚህ ይሄንን ለማሟላት ሶዲየም አንዱን ኤሌክትሮን ይሰጥና የክሎሪንን ኦክቴት ይሞለዋል ማለት ነው አሁን እዚህ ጋር እቺን አንድ ኤሌክትሮን ተቀብሎ ክሎሪን አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ይሆናል ማለት ስለዚህ የክሎሪን ኦክቴት ሞላ ማለት ነው ሶዲየምን ብንመለከት አንድ ኤሌክትሮን ይሰጥና ስምንት ኤሌክትሮኑ የራሱን ኦክቴትን ያሟላ እዚ ላይ አተሙ ሲሰጥ ሲሰጥ እና ሲቀበል በሁለቱም አተም የራሳቸውን የሆነ ኦክቴት ሩል ያሟላሉ ማለት ነው ኦክቴት ሩልን አሟሉ ማለት ወይም የውጨኛ ሼል ኤሌክትሮኑ ስምንት ነው ማለት ስተብል ነው ማለት ነው ኤሌክትሮኑ ስተብል የሚሆነው ሼል ላይ አውተር ሞስ ሼል ላይ ስምንት ኤሌክትሮንስ ነው ይሄንን ደግሞ ለምሳሌ አንድ ኤሌክትሮን ሙሉ በሙሉ አተም መስጠት ከቻለ እና አንደኛው ኢለመት መቀበል ከቻለ በነዚህ መካከል የሚፈጠረውን ቦንድ አዮኒክ ቦንድ እንላለን አዮኒክ ቦንድ የሚፈጠረው አንዱ አተም ኤሌክትሮን ይሰጣል ሌለኛው ይቀበላል እነዚህ አተሞች ኤሌክትሮን የሚቀበሉትና የሚሰጡት ስታብል ለመሆን ወይም ኦክቴት ለማሟላት አሁን እዚህ ጋር ሶዲየም ክሎራይድ በሶዲየም እና በክሎሪን ማከል የሚፈጠር ውህድ ነው በአጠቃላይ ኤሌመንቶች ውህድ የሚፈጥሩት ኢስታብል ለመሆን ነው በፍሪ ስቴት ስታብል አይደሉም ምክንያቱም ቫለንስ ኤሌክትሮናቸው ስምንት ስለማይሞላ ስምንት ከሞላ በኋላ አሁን ቦንድ ከፈጠሩ በኋላ የሁለቱም አተሞቹ ቫለንስ ኤሌክትሮን ስምንት ይሆናል ስታብል ይሆናሉ ማለት ነው እዚ ጋ እንደምናየው ሶዲየም አንድ ቫለንስ አለው ቫለንስ ያለው ክሎሪንም አንድ ቫለንስ ነው ያለው ስለዚህ ሶዲየም ዶኔት ያደርጋል ወይም የራሱን ኤሌክትሮን ይሰጣል ክሎሪን ደግሞ አክሴፕት ያደርጋል ይሄንን ደግሞ ቫለንስ እንላለን ሶ የሶዲየም እና የክሎሪን ወይም ኢንሶዲየም ክሎራይድ ኮምፓውንድ ውህድ ውስጥ ቫለንሲ አንድ ነው ማለት ነው ስለዚህ አተም ኤሌክትሮን ይሰጣል ወይም ይቀበላል እነዚህ ኤሌክትሮ ኤሌክትሮኖች ቫለንስ ኤሌክትሮኖች ናቸው ማለት ነው የሚቀበል አተም ሲቀበል ቫለንስ ኤሌክትሮን ነው የሚቀበለው ስለዚህ አተምስ ካንዶኔት ኦር አክሰፕት ኤሌክትሮን ቱ ፉልፊል ኢትስ ኦክቴት ሩል ማለት ነው ወይም ኦክቴት ስቴት እዚጋ ኤሌክትሮንን ሶዲየም ሲሰጥ የራሱን ኦክቴት ያሟላል ክሎርን ሲቀበልም የራሱን ኦክቴት ያሟላል ይሄንን ወይም ኤሌመንቶች ኮምፓውንድ የምፈጥሩት ወይም ውህድ የምፈጥሩት ኦክቴት ሩሉ ለማሟላት ወይም ኢስተብል ለመሆን ነው ማለት ነው ስለዚህ ከዚህ የምናየው የሶዲየም ና የክሎሪን ቫለንሲ አንድ ነው ማለት ነው ስለዚህ አተም የሚሰጠውን ኤሌክትሮን ወይም የሚቀበለውን ኤሌክትሮን ቫለንስ ነንበር እንለ ስለዚህ አሁን የሶዲየም ቫለንስ አንድ ነው የክሎሪንም ቫለንሲ አንድ ነው ስለዚህ ይሄንን ቫለንስ ነንበር እንላለን ሬዲክ ቴብል ላይ ኤሌመንቶች በተመሳሳይ ቫለንስ ኤሌክትሮናቸው ነው የተደለደሉት ለምሳሌ አንደኛ ግሩፕ ላይ ከሊቲየን ጀምሮ እስከ ፍራንሲየም ያሉ ተመሳሳይ ቫለንስ ኤሌክትሮን አላቸው ግሩፕ ቱ ላይም እንደዚሁ ሁለት ቫለንስ ኤሌክትሮን ግሩፕ ስ ሶስት ቫለንስ ኤሌክትሮን እያለ ይሄዳል ግሩፕ አንድ ሁለት እና ሶስት ላይ ቫለንስ ኤሌክትሮናቸው እና ቫለንሲ ወይም ቫለንስ ነንበራቸው ኢኩል ነው ግሩፕ ፎር ኤሌክትሮን መስጠት አይችሉም መቀበልም የማይችሉም ኤሌክትሮን ማዋጣት ብቻ ነው የሚችሉት ከግሩፕ አምስት በላይ ያሉት አምስት ስድስት ሰባቶቹ ደግሞ አምስት አምስት ቫለንስ ኤሌክትሮን አለው ስድስት ስድስት ቫለንስ ኤሌክትሮን አለው ሰባት ሰባት ቫለንስ ኤሌክትሮን አለው ግን ቫለንሲ ወይም መቀበል የሚችለው ኤሌክትሮን አምስት ሲሆን ኦክቴቲን ለማሟላት ወይም ስምንት ኦክቴት ሩል ወይም ስምንት ኤሌክትሮን ለማሟላት ሶስት ኤሌክትሮን ያስፈልጓል ግሩፕ ስድስት ስድስት ኤሌክትሮን ስላለው ሁለት ቫለንስ ቫለንሲ ወይም ሁለት ኤሌክትሮን ያስፈልጓል ስምንት ለመሙላት ሰባቱ ደግሞ አንድ ኤሌክትሮን ያስፈልጓል ምክንያቱም ሰባተኛ ግሩፕ ቫለንስ ኤሌክትሮናቸው ሰባት ስለሆነ አሁን ኪሎሪንን አይተናል በዚህ ትምህርታችን ክሎሪን ፍሎሪን በአንድ ግሩፕ ያሉት ኦክቴት ሩላቸውን ለማሟላት ወይም ኦክቴት ስቴታቸውን ለማሟላት አንድ ኤሌክትሮን ነው የሚያስፈልጋቸው ግሩፕ ኤት ላይ ያሉት ከመጀመሪያውኑ ጀምሮ ስምንት ስለሆነ ቫለንስ ኤሌክትሮናቸው ለዚህ ቫለንሲያቸው ዜሮ ነው ለዚያም ነው ከማንም ኤሌመንት ጋር ቦንድ ማይሰሩት በፍሪ ስቴት የሚገኙ ሶ በላይ ቫለንስ ኤሌክትሮን ያላቸው ኤሌክትሮን ተቀብለው ኦክቴት ያማላሉ እነዛ የሚቀበሉት ኤሌክትሮንስ ቫለንስ ይባላል ስለዚህ ቫለንስ ነበራቸው አምስተኛ ግሩፕ ላይ ሶስት ነው ስድስተኛ ግሩፕ ሁለት ነው ሰባተኛ ግሩፕ አንድ ነው ግሩፕ ዋን ቱ ስሪ ላይ ያሉት ቫለንስ ኤሌክትሮናቸው እና ቫለንሲያቸው ተመሳሳይ ነው እነዚህ ግሩፕ ዋን ቱ እና ሶስት ላይ ያሉት ኤሌመንቶች ኤሌክትሮናቸውን ይሰጣሉ ያንን ኤሌክትሮን ቫለንስ ይንላል ኤሌመንቶች ፔሪዮዲክ ቴብል ላይ በቫለንስ ኤሌክትሮናቸው ነው በአንድ ግሩፕ ያሉት አንደኛ ግሩፕ ላይ ያሉት ቫለንስ ኤሌክትሮናቸው አንድ አይነት ነው ሁለተኛ ላይ አንድ አይነት ነው ቫለንስ ኤሌክትሮናቸው ግሩፕ ቱ ላይ ሁለት ግሩፕ 1 ላይ አንድ ግሩፕ ስሪ ላይ ሶስት ግሩፕ አራት ላይ አራት ግሩፕ አምስት ላይ ቫለንስ ኤሌክትሮናቸው አምስት ስድስት ላይ ስድስት ሰባት ላይ ሰባት እና ስምንት ላይ ስምንት ነው ስለዚህ ከግሩፕ አንድ ሁለት ሶስት ያሉት የራሳቸውን ቫለንስ ኤሌክትሮን ይሰጣሉ ኮምፓውንድ ፎርም ለማድረግ እና ኦክቴት ሩላቸውን ለማሟላት ግሩፕ አራት ላይ ያሉት አይሰጡም አይቀበሉም ያላቸውን ኤሌክትሮን በማዋጣት ስቴብል ኮምፓውንድ ይፈጥራሉ አምስት ስድስት እና ሰባት ላይ ያሉት ኤሌክትሮኖችን ሌላ ተጨማሪ ኤሌክትሮን ይቀበላሉ ግሩፕ አምስት ላይ አምስት ቫለንስ ኤሌክትሮን ስላለው ሶስት ኤሌክትሮን ቀበልና ስምንት ኦክቴት ያሟላል ስድስተኛ ግሩፕ ላይ ያለው ሁለት ቫለንስ ኤሌክትሮን ቀበልና ኦክቴት ሩልን ያሟላል ሰባት ላይ ያለው አንድ ኤሌክትሮን ቀበልና ኦክቴት ሩልን ያሟላል እነዚህ የሚቀበሏቸውን ኤሌክትሮኖች ቫለንሲ እንላለን ወይም ግሩፕ ዋን ቱ እና ስሪ ላይ ያሉት ኤሌመንቶች ወይም አተሞች የምሰጡትን ኤሌክትሮን ቫለንሲ እንላለን እነዚህ ቫለንሲ የምንላቸው ከቫለንስ ነንበር ጋር አንድ ናቸው ማለት ነው የመጨረሻ ግሩፕ ላይ ያሉት ሂሊየም ኒየን አርገን ክሪፕተን ዜና ና ራድን የምንላቸው ኖብል ጋስስ ኢስቴብል ናቸው ምክንያቱም ቫለንስ ኤሌክትሮናቸው ስምንት ስለሆነ ኦክቴት ትሪሉ ስለሟሉ ቫለንሲ ቫለንሲያቸው ወይም ቫለንስ ነንበራቸው ዜሮ ነው ማለት ዜሮ ቫለንስ ነንበር ያላቸው ናቸው ኦክቴት ሩላቸው ሙሉ ነው የሚቀበሉት የሚሰጡት ኤሌክትሮንም ወይም የሚያዋጡት ኤሌክትሮን ስለሌላቸው ቫለንስ ነንበራቸው ዜሮ ነው ማለት ነው ስለዚህ ቫለንሲ እና ቫለንስ ነንበር እኩል ነው ማለት ቫለንሲ ማለት ወይም ቫለንስ ነንበር እንደማለት ነው